ሰላም ጤና ይስጥልን ጓደኞቼ በዚህኛው ቱቶሪያል አብረን የምናየው ስለ ዋይል ሉፕ ነውና ዋይል ሉፕ ላይ ስለ ኢንክሪመንት እና ዲክሪመንት እንሰራላችኋለን አሳያችኋለሁኝ ስለ ሉፕ ብያችሁ ነበር አይደለ እስኪ ከዋይል ሉፕ እንጀምር ፎር ሉፕ አለ ዱ ዋይል የሚባል አለ ዋይል የሚባል አለ ከዛም ውጪ ሌሎቹን አሁን አላስተውስም ግን አብረን እንሄድበታለን ችግር የለውም ዋይል ሉፕ ላሳያችሁ ዛሬ ዋይል ሉፕ ምንድነው ሉፕ ማለት ምን ማለት ነው ሉፕን ላስረዳችሁ መጀመሪያ ሉፕ ማድረግ ማለት አንድ ነገር በድግግሞሽ እዛው እየዞረ በድግግሞሽ አንድ ነገር መስራት እንደማለት ነው እና ሉፕ ማለት ይሄ ነው አንድ ነገር በተደጋጋሚ መስራት ማለት ነው መስራት ወይ ደግሞ ይሄ እኔ በመሰራው በጊዜ እየሰራን ስለሆነ ነው መስራትን ብዬ ወርድ መመርጥለት እንጂ ሉፕ ማለት እንግዲህ እዛው ላይ መዞር ሊሆን ይችላል አንድ ቦታ ላይ መሽከርከር ሊሆን ይችላል ከዛም በላይ ማለት ነው በዚህ ነው የምነግራችሁ እኔ አሁን በመሰራው ስለዚህ እስኪ መጀመሪያ ዋይል ሉፕ ስትራክቸሩ ላሳያችሁ ቅርታ እዚህ ጋር ዋይል ሉፕ ይሄን ነው የሚመስለው ይሄን አጥፈውና እንደው ዋይል ትሉና ስፔስ መስጠት የለባችሁም በዚህ ማጥፋት ትችላላችሁ ስፔስም ማድረግ ትችላላችሁ ከዛ በኋላ ዋይል ትሉና ብሬስ ትከፍታላችሁ ከዛ ብሬስ ትዘጋላችሁ ወደታች እንወርድና ዋይል ሉፕ ይሄን ነው የሚመስለው ዋይል ሉፕ ማለት እንግዲህ እንደ ኢፍ ኮንዲሽን አለው ኢፍ የራሱ የሆነ ኮንዲሽን አለው እዚህ ውስጥ የሚጻፍ ኮንዲሽን አለ ይሄኛውም የራሱ የሆነ ኮንዲሽን አለው እዚህ ውስጥ የሚጻፍ ማለት ነውና ያ ኮንዲሽን ፉልፊል ከተደረገ እዚህ ውስጥ ያለው ዲስፕሌይ ይሆናል ወይ ደግሞ ኦፕሬሽኑን ይሰራል ማለት ነው እስኪ በእኛ ኬዝ ለምሳሌ የባለፈው ቱቶሪያል ከዚህ በፊት የነበረው ቱቶሪያል ላይ አንድ ማለት ትሩ ነው ዜሮ ማለት ደግሞ ፎልስ ነው ብያችሁ ነበር አይደለ ስለዚህ አሁን ትሩ ነው ብንል እዚህ ጋር ምን ማለት ነው ይሄ ዋይል ዋን ማለት ዋይል ትሩ እንደማለት ነው which is ትሩ ነው ሁሌም ትሩን ዲስፕሌይ አድርግ እንደማለት ነው ዋይል ዋን ትሩን ዲስፕሌይ አድርግ እንደማለት ነው ይሄ እንግዲህ ፔጁን እንዳለ ወደ ታች ይሞላዋል አይቆምም ስለዚህ ክራሽ ያደርጋል ማለት ነው ይሄ አሁን እንደዚህ ከምንጽፍ አንድ ቫሪያብል ዲክሌር እናርግና እንጠቀመው እስኪ ለምሳሌ ታይመር ኦር ካውንተር እንበልና ካውንተር እዚህ ጋር አንድ ነው እንበል ምን እናደርጋለን ለምሳሌ እንዲህ ማለት እንችላለን ሄሎ ወርልድ የሚለውን ዲስፕሌይ አድርግልን ዲስፕሌይ ካደረገ በኋላ ብሬክ ያርግልን እንበልና እዚህ ጋር ሄሎ ወርልድ የሚለው ዲስፕሌይ የሚሆነው መች ነው አንድ ኮንዲሽን ፉልፊል ሲደረግ ነው ምን አይነት ኮንዲሽን ዋይል ካውንተራችን እየቆጠረ ይሄድና ሌዛን ኦር ኢኳልስ ቱ 10 ሲሆን ነው እንበል ወይ ደግሞ የፈለግነውን ያክል ለምሳሌ 15 ነው እንበል 15 ነው እንበል ኦሬን ከዜሮ እናስጀምር አሁን ይሄ በዚህ አንድ ይቀራል እዚህ ጋር ለምሳሌ ምን እናደርጋለን አንድ ኦፕሬሽን ይቀራል ለምሳሌ እሱ ምንድነው የሚባለው ካውንት ፕላስ ነው ስለ ኢንክሪመንት ማለት ነው አሳይቻችሁ ነበር አይደለ ኢንክሪመንት እና ዲክሪመንት አሁን ይሄ ማለት ነው እንግዲህ ዋይል ካውንተሩ ፕላስ እያደረገ ያለው ቁጥር በዚህ ጊዜ አሁን ለምሳሌ ካውንተሩን ይወስዳል 0 ነው አይደለ 0 is less than or equal to 15 ትሩ ነው አይደል ስለዚህ ይሄ ዲስፕሌይ ያደርጋል ከዛ በኋላ እዚህ ጋር ይመጣና ካውንተርን በአንድ ይጨምራል አሁን አንዴ ብቻ ነው ይሄንን ቼክ የሚያደርገው ከዛ እዚህ ውስጥ ያለው ነው ማለት ነው ሁሉንም ነገር ኦፕሬት የሚያደርገው ከዛ በኋላ 0 ወስደው ከ15 ጋር ሲያስተያይ ከ15 ያንሳል አይደለ ስለዚህ ዲስፕሌይ ይሆናል less than or equal to ብለናል ሄሎ ወርልድ ዲስፕሌይ ይሆናል ካውንተር ፕላስ ማለት እንግዲህ ይሄ ካውንተርን በአንድ ጨምርልኝ እንደማለት ነው አይደል እንደዚህ ለምሳሌ በኖርማሉ እንደዚህ ማለት ነው ይሄ በኖርማሉ ኦፕሬሽን ማለት ነው ይሄ እንግዲህ ከሱ የተሻለ መንገድ ነው በነገራችን ላይ ከዛም ውጪ በዚህ መልኩ መጻፍ ትችላላችሁ ፕላስ እዚህ ኢኳልስ ቱ 1 ብላችሁ መጻፍ ትችላላችሁ ይሄንን ማሳይቻችሁ ነበር የመጀመሪያውን ማሳይቻችሁ ነበር ከዛ የተሻለ መንገድ ግን አለ ፕላስ ብላችሁ በዚህ መንገድ ብጽፉት አንድ ይጨምርላችኋል ማለት ነው አንድ +1 እንደማለት ነውና በነገራችን ላይ ይሄኛው ለምሳሌ አሁን += ብዬ የምጽፈው ነገር
አንድ ብዬ እንደዚህ የምጽፈውና ፕላስ ፕላስ እኩል የማይሆንበት ወይ ተመሳሳይ የማይሆንበት ቦታ አለ። እሱ ሌላ ጊዜ እናወራለን። አሁን ላይ ግን ፕላስ ፕላስ ማለት ያለን ቫልዩ ላይ አንድ ጨምር እንደማለት ነው። አንድ ጨምርና ይሄ አሁንም አላለቀም፣ ምክንያቱም ይሄ ኮንዲሽን ፎልስ አልሆነም። ወደ ላይ ይመጣና እዚህ ጋር ካውንተርን ቼክ ያደርጋል። ካውንተር አንድ በአንድ ጨምሯል 0 + 1 ማለት ነው which is አንድ ነው። አሁን 1 is less than 15 ይልና ሄዶ 15 ላይ ሲደርስ 15 is less than or equal to 15 አይደል? ስለዚህ ከሁለቱ ኮንዲሽን is equal to የሚለው ተሟልቶልናል። አሁንም ዲስፕሌይ ያደርግና ካውንተርን ይጨምራል። ካውንተር 15 ነው። አሁን አንድ ሲጨምርበት 16 ይሆናል። 16 less than or equal to 15 ካለ ፎልስ ነው አይደል? ስለዚህ ብሬክ ያደርጋል። ይሄ ምንድነው ኮንዲሽን ፎልስ ይሆናል ማለት ነው። የኮንዲሽን ፎልስ ይሆናል። ስለዚህ ከዚህ ሉፕ ይወጣል ማለት ነው። ከዚህ ሉፕ ይወጣል ማለት ሉፑ ያልቃል ማለት ነው። ዲስፕሌይ አያደርግም ከዚህ በኋላ እና ዋይል ሉፕ እንደዚህ ነው የሚሰራው። ሄደር ሪፍሬሽ እናድርግና እስኪ እንየው። ሪፍሬሽ እናድርግና እንየው። አያችሁት 15 ጊዜ ነው ይሄን ዲስፕሌይ ያደርገው። እንግዲህ ከዜሮ ነው የሚጀምረው። አክቹአሊ 16 ሊሆን ይችላል። እሱን ቼክ እናድርግ እስኪ። አሁን ከምን ቁጥር 1 2 3 ብለን ከምን ቁጥር 1 2 3 ብለን አጠገቡ ዲስፕሌይ እንዲያደርግልን እናድርግ እስኪ። እዚህ ጋር እንምጣና ይሄን ነክተን ካውንተር ስፔስ እናድርግ። ለምንድነው ይሄ ነገር እንደዚህ ያደረኩት? ደብል ኮት ውስጥ ስላለ ካውንተሩን ቼክ ያደርግልናል። ይሄው ካውንተሩን ቼክ ያደርግልናል። በሲንግል ኮት የተጻፈ ነገር ቢሆን አሁን እዚህ ጋር እንምጣና እቺን ነገር አጥፍተን ሲንግል ኮት እናደርግና እዚህ ጋር ውጪ ዲስፕሌይ አድርገን ኮንካትኔት ነው ማለት ነው የምናደርግበት። ስፔስ እንስጠውና ስፔስ እንዲኖረው ሪፍሬሽ እናድርግ። አሁን ዲስፕሌይ ያደርግልናል ማለት ነው በዚህ መልኩ። ስንት ነው? ከዜሮ ጀምሮ እስከ 15 ማለት ስንት ነው? 16 ማለት ነው። ብዛቱ 16 ነው። ከዜሮ ስለጀመረ ነው። እዚህ ጋር እንምጣና እስኪ ከአንድ እናስጀምር። ሪፍሬሽ እናድርጎ መተን ከዛን አሁን ከአንድ እስከ 15 ሄደ ማለት ነው። ይሄ እንግዲህ ተደበቀሽ በዚህ መልኩ 15 ጊዜ ዲስፕሌይ ያደርግልን ማለት ነው። አያችሁት? ስለዚህ ዋይል ሉፕ ማለት እንደዚህ ነው። ሉፕ ያደርጋል 15 ጊዜ። ሉፕ ማለት እንግዲህ 15 ጊዜ ተመላልሶ ሰርቷል ማለት ነው። ሉፕ ማለት ይሄ ነው። ከዚህ ጋር ተያይዞ ጥያቄ ካላችሁ እንግዲህ እንደማንኛውም ጊዜ ዩቲዩብ ላይ ገብታችሁ ጥያቄ መጠየቅ ትችላላችሁ ማለት ነው። በጣም ነው ማመሰግናችሁ። ቀጣይ ቪዲዮ ቱቶሪያል ላይ እንገናኛለን።